የመገናኛ ብዙሃን ባለስልጣን ለስድስተኛው ሀገራዊ ምርጫ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በመተባበር የአየር ሰዓትና የጋዜጣ አምድ የሚደለደልበት መመሪያ ማውጣቱ የሚታወስ ነው። በዚህ መሰረት ተወዳዳሪ ፖለቲካ ፓርቲዎች ፖሊሲና ዓላማቸውን ለመራጩ ህዝብ እንዲያቀርቡ በሁለት ዙር ምደባ ተደርጎ የነበረ ሲሆን በሬዲዮ 838 ሰዓት፣ በቴሌቪዥን 576 ሰዓት፣ በጋዜጣ ደግሞ 810 አምድ የተመደበላቸው ሲሆን መገናኛ ብዙሃኑ የፓርቲዎችን ሐሳብ ተደራሽ በማድረግ ፓርቲዎችም የተሰጣቸውን የአየር ሰዓትና የጋዜጣ አምድ በመጠቀም ረገድ አመርቂ እንደነበር ተገልጿል። መገናኛ ብዙሃን በነጻ የአየር ሰዓትና ከጋዜጣ አምድ ከማስተናገድም ባሻገር ልዩ ልዩ አገልግሎቶችን እና የምርጫ ሽፋን ሲሰጡ ቆይቷል። በዜና፣ በክርክር፣ በፕሮግራምና ልዩ ልዩ ማስታወቂያዎችን ምርጫ ነክ ማስታወቂያዎችን በማሰራጨት ከፍተኛ ሚና ሲጫወቱ ቆይቷል። የፖለቲካ ፓርቲዎችም በተቻለ መጠን ከሌላው ጊዜ በተሻለ ሁኔታ የአየር ሰዓቱና የጋዜጣ አምዱን ለመጠቀም ጥረት ማድረጋቸውን አይተናል። በዚህ መሰረት የመገናኛ ብዙሃን ባለስልጣኑ የሚዲያ ተደራሽነትን ለማስፋት ከፍተኛ የአየር ሰዓት የመደበ ሲሆን ተወዳዳሪ ፓርቲዎች ፖሊሲና ስትራቴጂያቸውን ለመራጩ ለማድረስ ሬዲዮን በአንጻራዊነት በተሻለ እንደተጠቀሙ ተገልጿል። የተሻለ አጠቃቀም ያለው ሪሌቲቭሊ ሬዲዮ ነው። 65.6 በመቶ ነው አጠቃቀሙ። በቴሌቪዥን 64.1 በአማካይ የሬዲዮና የቴሌቪዥን የአየር ሰዓት አጠቃቀም 65 በመቶ አካባቢ ነው። የተወሰኑ የሶስት ክልሎች መረጃ የመጨረሻው የሚቀርበት ሁኔታ ቢኖርም እስካሁን ባለው መረጃ እና ኦልሞስት ያም የቀሩትም ቢሆኑ ተቀራራቢ ከመሆናቸው ጋር ተያይዞ ያለው የአየር ሰዓት አፈጻጸም 65 በመቶ ሲሆን 35 በመቶ ጥቅም ላይ ሳይውል የቀረ ነው ማለት ነው። ሌላው በጋዜጣ ያው አነስ ያለ አጠቃቀም ነው ያለው። 34.3 ነው አፈጻጸሙ እስካሁን ማለት አጠቃላይ ይሄ የመጨረሻው በጋዜጣ 34.3 ነው። ይሄ ዝቅተኛ ተብሎ የሚወሰን ነው። ስለዚህ የአየር ሰዓትና የጋዜጣ አምድ አጠቃቀሙን ስናየው ሬዲዮ የተሻለ፣ ቀጥሎ ቴሌቪዥን፣ በሶስተኛ ደረጃ ላይ የጋዜጣ አምድ ነው አጠቃቀሙ በቅደም ተከተል የሚያሳየው ማለት ነው። ይህን ተከትሎም 46 የፖለቲካ ፓርቲዎች፣ 143 የግል እጩ ተወዳዳሪዎች በመገናኛ ብዙሃኑ ሀሳባቸውን እንዲያስተላልፉ ሆኗል። በዚህ መሰረት ሀገራዊ ፓርቲዎች የተሻለ የመገናኛ ብዙሃን አጠቃቀም እንደነበራቸውም ተገልጿል። በፓርቲ ደረጃ ስናየው ሀገራዊ ፓርቲዎች የተሻለ አጠቃቀም አላቸው፣ በተለይ ሀገራዊ ሚዲያዎች ላይ። ነገር ግን ክልል ሚዲያ ላይ አነስተኛ አጠቃቀም ነው ያላቸው። የክልል ሚዲያዎች ተመሳሳይ አንዳንድ ክልሎች ላይ የተሻለ አጠቃቀም ያለበት ሁኔታ አለ፣ አንዳንዶቹ ላይ ደግሞ አነስተኛ አጠቃቀም ያለበት ሁኔታ አለ። በተለይ ከአንዳንድ ክልሎች ላይ በራሳቸው ክልል ላይ ሚዲያ የሌላቸው እነ ጋምቤላና ቤኒሻንጉል የመሳሰሉ ክልሎች ላይ ከናሽናል ሚዲያ ነው የተመደበላቸው። ይህንን የአየር ሰዓት ከመጠቀም አንጻር በሁለቱ ክልሎች ያሉ የፖለቲካ ፓርቲዎች ከናሽናል ሚዲያ የተመደበላቸው አጠቃቀማቸው አነስተኛ ነው ማለት ነው። ይህን ያወረደበት ሁኔታ አለ። አንዳንድ ክልሎችም ላይ ቶታሊም ያልተጠቀሙ ፓርቲዎች በምርጫው በብሔራዊ ምርጫ ቦርድ እጩ አቅርበው ሰዓት እንዲመደብላቸው ወደ እኛ ተላልፎ በዛው መሰረት ተመድበውላቸው ያልተጠቀሙ ፓርቲዎች እንዳሉና በጣም ውስን አነስተኛ የሆነ አጠቃቀምም ያላቸው ፓርቲዎች መኖራቸውን በዚህ ማየት ይቻላል ማለት ነው። ይህ ውጤት ባለስልጣን መስሪያ ቤቱ በስድስተኛው ሀገራዊ ምርጫ የሚዲያዎች ሚና ምን ይመስላል በሚል ባስደረገው ጥናት የተገኘ ሲሆን የጥናታዊ ጽሑፉ የመገናኛ ብዙሃኑ የመደቡት የአየር ጊዜ በሚዲያዎቹ ወሳኝ የሚባለው የአየር ሰዓት ከመሆኑ ጋር ተያይዞና ከፍተኛ ወጪ በማውጣት ምርጫውን በመዘገብና በመደገፍ ከፍተኛ ድጋፍ ያደረገው መሆኑንም ያመላክታል ተብሏል። በአጠቃላይ በዚህ በሁለት ወር ውስጥ ካላቸው የዜና ሽፋን 26.1 በመቶ የሚሆነው ምርጫ ነክ ዜና እንደነበረ በጥናታችን ማረጋገጥ ችለናል። ይህ መጠን 26.1 በመቶ የሚሆነው የዜና ሽፋን የምርጫ ነክ ዜና መሆኑ ከዚህ በፊት ከነበሩት ሁለት ተከታታይ ምርጫዎች ጋር ስናወዳደረው በጣም ከፍተኛ የሚባል ነው። ምርጫ ነክ ፕሮግራሞች በተመለከተ እስካሁን ባለን መረጃ 34.3 በመቶ የሚሆነው ምርጫ ነክ ፕሮግራሞችን ሚዲያዎች መስራታቸውን ያሳየናል ማለት ነው። ከዚህ በተጨማሪ የምርጫ ነክ ዜና፣ የምርጫ ነክ ፕሮግራምና ነጻ አየር ጊዜውን ከመጠቀም ባለፈ
የፖለቲካ ፓርቲዎችን መድረክ በማዘጋጀት ሲያከራክሩ ቆይተዋል። በዚህም ላብነት ለምሳሌ 14 ሚዲያዎች በአጠቃላይ 142 የሚሆኑ የክርክር መድረኮችን በቴሌቪዥንና በሬዲዮ አዘጋጅተው ፓርቲዎቹ የፖለቲካ ፕሮግራማቸውን ለመራጩ ህዝብ እንዲያቀርቡ መራጩ ህዝብ ደግሞ በመረጃ ላይ የተመሰረተ ውሳኔ መወሰን እንዲችል ከፍተኛ አስተዋጽኦ እንዳደረጉ ማየት ይችላል። ከዚህ በፊት ከነበሩት ሁለት ምርጫዎች አንጻር ተወዳዳሪ ፓርቲዎች የተመደበውን የአየር ሰዓት በመጠቀም ረገድ አመርቂ መሆኑ የተነሳ ሲሆን ከፍተኛ የአየር ሰዓት ከመመደቡ ጋር ተያይዞ በፓርቲዎች በኩል ባለ ያቅም ውስንነት የአየር ሰዓቱን ሙሉ በሙሉ አሟጣው እንዳይጠቀሙ እንዳደረጋቸውም ተነስተዋል።